ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? አለን። ዛሬ ደግሞ በዚህ ቪዲዮ አሁን ቮካቡላሪ እንቀጥላለን ማለት ነው። መጀመሪያ የተወሰኑ ቃላቶችን ካየን በኋላ እነሱን እየገጣጠምን አረፍተ ነገር እንዴት መስራት እንደምንችልም ዛሬ በዚህ ቪዲዮ አጠር አድርገን እናያለን። ተከታተሉ። ቤተሰብ የሆናችሁ ላይክ፣ ሼር ማድረጋችሁ እንዳትረሱ። አዲስ የሆናችሁም ደግሞ ሳብስክራይብ በማድረግ ቤተሰብ እንድትሆኑ ቮካቡላሪ መዝገበ ቃላት እንጀምራለን። ያው ከዚህ በፊትም ሁሌ እንደምነግራችሁ እንግሊዝኛ ለማወቅ ዋና ወሳኝ ነገር ቃላቶችን ማወቅ ነው። ከዛ በኋላ እንደፈለግናቸው አድርገን መግጠም እንችላለን ማለት ነው። በመጀመሪያ ደረጃ የምናያቸው ቃላቶች አት ሬስቶራንት ምግብ ቤት ውስጥ የምንጠቀማቸውን ቃላቶችን ካየን በኋላ እነሱን በመግጠም ደግሞ አረፍተ ነገር እንዴት መስራት እንደምንችል እናያለን። ከቃላቶች እንጀምር። አት ሬስቶራንት ምግብ ቤት ውስጥ እንጀምር። ኢት አውት ምግብ ቤት መመገብ። ኢት አውት ምግብ ቤት መመገብ። ቴክ አውት ኦር ቴክ አዌይ ተገዝቶ የሚወሰድ ምግብ። ሰርቭ ዘ ሚል ምግብን ማቅረብ። ፔይ ዘ ቢል ሂሳብ መክፈል። እኚህን በብዛት ምግብ ቤት ውስጥ እንጠቀማለን። ኢት አውት ምግብ ቤት መመገብ፣ ቴክ አዌይ ኦር ቴክ አውት ተገዝቶ የሚወሰድ ምግብ፣ ሰርቭ ዘ ሚል ምግብን ማቅረብ፣ ፔይ ዘ ቢል ሂሳብ መክፈል። ሌሎችንም እንያቸው። ክሊር ዘ ቴብል ክሊን ዘ ቴብል ጠረጴዛውን ማጽዳት። ክሊን ዘ ቴብል ጠረጴዛውን ማጽዳት። ፓወር ዘ ዋተር ውሃ መቅዳት። ሊቭ አ ቲፕ ጉርሻ መስጠት ወይም መተው። ቲፕ መተው ማለት ነው። ጉርሻ መስጠት ወይም መተው። ቴክ ዘ ኦርደር ትዕዛዝ መቀበል። አስተናጋጅ መቶ ቴክ ዘ ኦርደር ትዕዛዝ መቀበል። ክሊን ዘ ቴብል ጠረጴዛውን ማጽዳት። ፓወር ዘ ዋተር ውሃ መቅዳት። ሊቭ አ ቲፕ ጉርሻ መስጠት ወይም መተው። ሌሎችንም ደግሞ ሴት ዘ ከስተመርስ ደንበኞችን ማስቀመጥ። አስተናጋጆች አሁን ወንበር በማሳየት እዚህ ጋር ይቀመጡ ያሉ ወንበር ሲያስዩ ሴት ዘ ከስተመርስ ሲባል ደንበኞችን ማስቀመጥ። ኦርደር ፍሮም ዘ ሚኒ የምግብ ዝርዝር ይመጣላችኋል። ከዛ ኦርደር ፍሮም ዘ ሚኒ የሚል ጽሑፍ ካያችሁ ከምግብ ዝርዝር ማዘዝ። ኦርደር ፍሮም ዘ ሚኒ ከምግብ ዝርዝር ማዘዝ። ሴት ዘ ቴብል ጠረጴዛ ማዘጋጀት። ሴት ዘ ከስተመርስ ደንበኞችን ማስቀመጥ። ኦርደር ፍሮም ዘ ሚኒ ከምግብ ዝርዝር ማዘዝ። ሴት ዘ ቴብል ጠረጴዛ ማዘጋጀት። እነዚህን ሞር በምግብ ቤት ውስጥ የምናገኛቸው ቃላቶች ናቸው። ሌሎችን ካየን በኋላ እነሱን በመግጠም እንዴት አረፍተ ነገር መስራት እንደምንችል እናያለን። እሺ እንቀጥል። አረፍተ ነገሮችን ሴት ዘ ቴብል የሚለውን አይተናልና እሱን በመጠቀም ፕሊዝ ሴት ዘ ቴብል አስተናጋጁን ፕሊዝ ሴት ዘ ቴብል ስትሉ እባክህ ጠረጴዛውን አሰናዳው ወይም አዘጋጅ እያላችሁ ነው። ከዛ ቤት ውስጥ ልትሆኑ ትችላላችሁ። ሰርቭ ዘ ሚል የሚለው ምግብ ማዘጋጀት ማቅረብ እንደሆነ አይተናልና ወርዱ። አሁን ደግሞ በአረፍተ ነገር ስናይ ኢትስ ታይም ቱ ሰርቭ ዘ ሚል ምግብ የማቅረቢያ ጊዜ ነው። ክሊር ዘ ቴብል የሚለውን በወርድ አይተናል። ክሊር ዘ ቴብል ፕሊዝ ስትሉ እባክህ ጠረጴዛውን አስዳ ያላችሁ ነው። ቤት ውስጥም ሊሆን ይችላል። ምግብ ቤቱ ለአስተናጋጅ ትዕዛዝ ስትሰጡ ክሊር ዘ ቴብል ፕሊዝ ስትሉ እባክህ ጠረጴዛውን አሰናዳ ያላችሁ ነው። ኢትስ ታይም ቱ ሰርቭ ዘ ሚል ስትሉ ምግብ የማቅረቢያ ጊዜ ነው። ፕሊዝ ሴት ዘ ቴብል ስትሉ እባክህ ጠረጴዛውን አሰናዳው ያላችሁ ነው። ሌሎችንም በምሳሌ እናያቸው። ክሊር ዘ ቴብል ፕሊዝ እባክህን ጠረጴዛውን አስዳው። ክሊር ዘ ቴብል ፕሊዝ እባክህ ጠረጴዛውን አስዳው። ፓወር ዘ ዋተር ፕሊዝ ፓወር ዘ ዋተር የሚለው ውሃ መቅዳት እንደሆነ አይተናል። እባክህ ውሃ ቅዳልኝ ያላችሁ ነው። ጊሚ ዛት ሚኒ የሚለው የምግብ ዝርዝር የያዘ ወረቀት እንደሆነ አይተናል። ጊሚ ዛት ሚኒ ስትሉ ያንን የምግብ ዝርዝር አቀብልኝ አምጣልኝ ያላችሁ ነው።
ሚኒው የሚለው የምግብ ዝርዝር ነው። እሱን በመጠቀም አረፍተ ነገር ሰርተናል። ፓወር ዘ ወተር የሚለው ውሃ መቅዳት ነው። እሱን በመጠቀም አረፍተ ነገር ሰርተናል። ክሊር ዘ ቴብል የሚለው ጠረጴዛውን አጽዳ የሚለውን እሱን በመጠቀም አረፍተ ነገር ሰርተናል ማለት ነው። እንደዚሁም ደግሞ በሌላ ቦታ የምንጠቀማቸውን ቃላቶችን እንደዚህ እየገጣጠምን አረፍተ ነገር በመስራት እንግሊዘኛውን ቀለል አድርገን እየተማርን እንሄዳለን። ላይክ ያላደረጋችሁ ላይክ አድርጉ፣ ሼር፣ ሳብስክራይብ ማድረጋችሁን እንዳትረሱ። እንግሊሽ ፎር ቢጊነርስ ኢን አማሪክ ዩቲዩብ ቻናል